የኑሮ ውድነቱ ከዕለት ዕለት እየተባባሰ በመጣባት አዲስ አበባ ከተማ በተለይ የምግብ ዘይት ውድነት ለነዋሪዎቿ ተግዳሮት ፈጥሯል። ምንም እንኳን መንግስት በሸማች ህብረት ስራ ማህበራት በኩል ለህብረተሰቡ ዘይት ለማድረስ እየሰራ ቢገኝም በአቃቂ ቃሊቲ ክፍለ ከተማ ከሚገኙና በርካታ ነዋሪዎችን ካቀፉ ሸማች ህብረት ስራ ማህበራት የቅሊንጦ ፈጭ የቆየ ሸማች ህብረት ስራ ማህበር አንዱ ነው። በዚህ ህብረት ስራ ማህበር ያለው የዘይት አቅርቦት ተደራሽ አለመሆኑን ሸማቾች ይናገራሉ። በፊት ደና ይደርሰን ነበረ። ቢያንስ በወር አንድ ቀን የምንወስድበት እንትን ነበረ። በወር አንድ ቀን ግዴታ በኩፖንሽ አንድ ታገኛለሽ። አሁን ግን ከሁለት ወር በፊት የወሰደ ነው የሚሰጠው። ሶስት ሊትር ዘይት ነው የመጣው ለምሳሌ ያህል ማለት ነው። በሶስት ወር አንድ የደረሰን። በሶስት ወር ሶስት ሊትር ዘይት ማለት ቤተሰብ ይዘሽ ምንም አይታሰብ ነገር ነው። ዘይት በአግባብ አይገባም። ቢያንስ በወር አንዴ ሲመጣ ቅድሚያ ያገኘው ነው የሚያገኘው። ቅድሚያ ያላገኘው ቅድሚያ ወሰደ ደግሞ ያገኘው ነው ይባላል። እንደ አቅማችን ድሃዎች እኛ ጉሊስ ቸርችረን የምንበላ ሰዎች በሸማቾች እንኳን የሚመጣ እንደፈለገ መጥቶ አቅርቦት እንደፈለገ አይገኝም። ቢመጣም በቂ ስላልሆነ ጉልበት ያለው ይወስዳል፣ ጉልበት የሌለው ደግሞ አይወስድም። በቃ አቅማችን ያገናዘበ አይደለም። ማህበሩ ከሚያስተናግዳቸው ሸማቾች ቁጥር ብዛት አንጻር የሚቀርብላቸው የዘይት መጠን በቂ አለመሆኑን የተናገሩት የቅሊንጦ ፈጬ ኮዬ ሸማች ህብረት ስራ ማህበር ሰብሳቢ አቶ አለማየሁ በቀለ የሚስተዋለውን የአቅርቦት ክፍተት ለማሻሻል የተሻለ አማራጭ ያልነውን እየተገበርን እንገኛለን ብለዋል። ወደ ህዝቡ ለመቅረብ ሱቆች እያሰፋን ነው። ሱቆቹንና አቅርቦቱ ከህዝቡ ጋር አይመጣጠንም። አሁን ወቅታዊ ጉዳይ የፈጠረ ጉዳይ ነው። ሁለተኛው የህዝብ ብዛት ነው። ከመሀል ከተማ ያለው ህዝብ ወደዚህ መጥቷል። ትላንትና 10 ሺህ ሊትር 13 ሺህ ሊትር ሲመጣ ያዳረስ ነበረ። አሁን ለ50 ሺህ ባለፈው የገባውን ይሄ ዘይት የገባው 13 ሺህ ሊትር ነው። ይሄ 13 ሺህ ሊትርን ለ50 ሺህ ሰው ማዳረስ ስለማንችል አሰራር ብለን የተጠቀምነው የካቲትና መጋቢት ያላገኘውን እስከ ምንም ጭራሽ ሆነ ያላገኘውን ሰው ነው ለመስጠት እየፈለግ ነው። በዛ ልክ ነው እያዳረስን ያለ ነው። የዘይት አቅርቦቱ በመሀል አዲስ አበባም ቢሆን በሚፈለገው ልክ አይደለም። በአዲስ ከተማ ክፍለ ከተማ ወረዳ 13 የሚገኘው ኮከብ ሁለገብ ሸማች ህብረት ስራ ማህበር ዘይት ለማግኘት ተሰልፈው ያነጋገርናቸው ነዋሪዎችም ይህንኑ ነው የሚገልጹልን። ሌላ ነገር ባይመጣ እቺ ዘይት በመጣች ሰዓት እኩል ቢያከፋፍሉ፣ በቀበሌ በሱቅ ባይሉ እኩል ቢያከፋፍሉ ጥሩ ነው። እኩል ማከፋፈል አለ። በቀጠና ለይተው እኩል ቢያከፋፍሉ ጥሩ ነው። እኩል አያከፋፍሉ። በባለፈው ወር ስንመጣ ደግሞ በሱቅ ነው የሚሰጣችሁ ተብለን የተመለስ ነው እና እንደዚህ የሚሆነ ለምንድን ነው አልገባኝም። ለምሳሌ አሁን ለምሳሌ ዛሬም አይሰጠንም። ቀጠና ስድስት ነኝ። ሁልጊዜ ዘይት በየሱቅ ይገባላቸዋል ይባላል። ምንም ሱቅ ስንሄድ ምንም ነገር የምናገኘው ነገር የለም። ይሄ በቀበሌ በድርሻችን በኩታ ከመጣ የምናገኘው ነገር የለም። የዘይት አቅርቦቱን ፍትሐዊ ለማድረግም በወረዳዎች ያለው የኮታ ድልድል በቀጣይ መስተካከል እንዳለበት የንግድ ጽሕፈት ቤት ኃላፊዎቹ ይጠይቃሉ። ማህበረሰቡን ሙሉ ተደራሽ ማድረግ ስለማንችል በፈረቃ ነው የምናደርገው። በፈረቃ በሚደረግ ጊዜ እንግዲህ 5-6 ማህበረሰብ ወይም ቤተሰብ ያለው ማህበረሰብ አለ። አንድ ጊዜ ወይ 3 ሊትር ነው ወይ 5 ሊትር ነው በአጋጣሚ የሚመጣል። ያችን ለሁለት ወር ተጠቀም ማለት ለእኛም ትንሽ አስቸጋሪ ሁኔታ የፈጠረበት ሁኔታ ስላለ ይህንን ማህበረሰብ ከግንዛቤ ውስጥ ያስገባ የኮታ ድልድል ተደርጎ ማህበረሰቡን ችግሩን የምንፈታበትና ማህበረሰቡ የዕለት ጉርሱን የሚያገኝበት መንገድ ቢመቻች የሚል ነው በእኔ በኩል ያለው። ከህዝቡ ጋራ ለማመጣጠን በጣም ከባድ ነው፣ ግን ደግሞ የመጣውን ተደራሽ ለማድረግ ጥረት እያደረግን ነው ያለ ነው። ዛሬ ላይ ያው እንደምትመለከቹ ወረዳ አካባቢ የሚወስዱ 3 ቀጠናዎች አሉ። ሎሚ ሜዳ ላይ ደግሞ 3 ቀጠናዎች አሉ። እሱን ተደራሽ እያደረግን ነው። ብርጭቆ አሉ። ሁሉም ጋር የስርጭቱ እየተካሄደ ነው። ባለው መጠን ያው ስርጭቱ እያካሄድን ነው ማለት ነው። የዘይት አቅርቦቱ ፍትሐዊ በሆነ መልኩ እንዲከፋፈል የጸጥታ አካላትን ጨምሮ ሌሎች ባለድርሻ አካላት በጋራ የተዋቀሩበት ኮሚቴ በሄድንባቸው ወረዳዎች ሲሰሩ ተመልክተናል።